በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ ኦርቶዶክሳውያን ክርስቲያኖች በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? የሰራዊት አምላክ ፈጣሪ የሰማያት ወምድ አምላከ ቅዱሳን እግዚአብሔር ሁላችንንም በቸርነቱና በምሕረቱ ጠብቆ እዚህ ስላደረሰን ክብርና ምስጋና ለሱ ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ይእዜሰ ኮነ ፍስሐ ወሰላም። በታላቅ ኃይልና በታላቅ ስልጣን ሞትን በሞቱ ድል ነስቶ ሙስና መቃብርን አጥፍቶ ሲኦልን ረግቶ ከባርነት ነፃ አውጥቶ ከሕይወት ወደ ሞት ተሸጋግረንበት የነበረውን ያን 5500 ዘመን ፍዳችንን በራሱ ቸርነትና በራሱ ቤዛነት ፍጹም ነፃ አውጥቶ እንደገና ዳግም ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከባርነት ወደ ነፃነት እንድንሸጋገር ያበቃንና ለዚህ ለእሱ የትንሣኤው ሰሞን ያደረሰን አምላካችን አሁንም በድጋሚ ክብርና ምስጋና ለእሱ ይሁን። ዓይነ ልቦናችን ያብራልን። ከዚህ በመቀጠል አንድ አባላችን እንዳቀረቡት ጥያቄ መልስ ልንሰጥበት ስለቀረብነን ሁላችሁም በጽሞና ሆናችሁ በድምፅ የሚተላለፈውን የጥያቄውን መልስ እንድትከታተሉት በእግዚአብሔር ስም አደራ አላችኋለሁ። ጥያቄው እንዲህ ይላል። በዚህ በዮሐንስ ንስሐ ድረገጽ የሚተላለፉ መንፈሳዊያን ትምህርትና ምክሮችን በመከታተሌ በጣም ተጠቃሚ ነኝ፣ ደስተኛ ነኝ። ያለፉኝንም ትምህርቶች ወደኋላ እየተመለስኩ እየተከታተልኩ ነው። ጥያቄ ግን አለኝ። ጥያቄ ብዙ ጊዜ ሰው ከቀኑ አያልፍም ሲባል እሰማለሁ። ለዚህ እኛ ባናውቀውም በፈጣሪ ዘንድ የሁላችን ምድል ፈንታ ቀድሞ የተወሰነ ነው ማለት ነው። ማለትም መቼ እንደምንሞትም ከምን እንደምንሞትም በምን እንደምንሞትም እንዴት እንደምንኖርም ማለት ነው። የሚያውቀው እግዚአብሔር ነው። እንግዲህ ጠያቂያችን ያው የጠየቁት ሰው ቀኑን ከቀኑ አያልፍም የሚል ከቀኑ አያልፍም ሰው ከቀኑ አያልፍም ለማለት የተፈለገው ሰው ከቀኑ አያልፍም። ስለዚህ ፈጣሪ አስቀድሞ የወሰነልን እድል ፈንታ አለ ማለት ነው የሚል ነገር ነው። እና እንግዲህ እስካሁን ወደ አባላቶቻችን ያስተላለፍናቸውን ተከታታይ ትምህርቶችም ሆነ ምክሮቹን የጥያቄ መልሶቻችን ሁሉ እየተከታተሉ እንደተማሩና ወይም እንደተመለከቱና እንደተጠቀሙባቸው የሰጡት ሀሳብ እጅግ የሚያበረታታና በጣም በእግዚአብሔር ስም ልናመሰግናቸው የሚገባን ነገር ነው። እኛ ጊዜ ወስደን የምንደክመው እውነቱ ለመናገር ለመክሰር ሳይሆን ለማትረፍ ነው። ብዙዎቹን ወገኖቻችን ለማጣት ሳይሆን ለማግኘት ነው። ለማራቅም ሳይሆን ለማቅረብ ነው። በኃጢአት እንዲኖሩ ሳይሆን በንስሐ ሕይወት ከኃጢአታቸው ታጥበው የጽድቅ ሰዎች እንዲሆኑ ነው። ብቻ
የሁላችንም ጠባቂና መሪ ሰራይ መጋቢ ወደ ሆነው ወደ ቸሩ አምላክ እግዚአብሔር እንድንቀርብ ለማስቻል እሱ በወደደና በፈቀደ መንገድ ነው ትምህርቶች የምናቀርባቸውና እስካሁን በነበረን አገልግሎት ተጠቃሚ በመሆናቸው እጅግ እናመሰግናቸዋለን። ሰው ከቀኑ አያልፍም የሚለው አነጋገር ምን ማለት ነው? አስቀድሞ የሰው ልጅ እድል በእግዚአብሔር ዘንድ የተወሰነ ከሆነ ታዲያ ምንድን ነው ድካሙ ለማለት ይመስለኛል። እንግዲህ ይህንን መነሳት ያለብን ምንድን ነው? ለዚህ ጥያቄ ተገቢውን መልስ ሊሰጡ የሚችሉ መጽሐፍ ቅዱሳዊ ሀሳቦችን ወይም ማስረጃዎችን መጥቀስ አለብን። በመጀመሪያ ወደ ሰው ተፈጥሮ ስንሄድ ሰው እግዚአብሔር ከፈጠረው ፍጥረት በላይ ወይም ከፈጠራቸው ስነ ፍጥረታት ተለይቶ በእግዚአብሔር አርአያና ምሳሌ የተፈጠረ ነው። ይህ የሚያሳየው አዋቂነቱን፣ ክቡርነቱን ቢያድለው ኑሮ በኃጢአት ባይወርቅ ኑሮ በእግዚአብሔር ፈቃድ እድሜ እየቀጠለ ወይም ደግሞ ሺህ ዓመት ኑሮ እንደገና ሺህ ዓመት ዘመን እየተጨመረለት እንዲህ እያለ እየታደሰ የሚቀጥል ክቡር ፍጡር ነበር። ስለዚህ የሰው ልጅ ሲፈጠር ጀምሮ ምንም አይነት ተጽዕኖ ሳይኖርበት በነፃነት በተፈጥሮ ያገኘው ነፃነት፣ አሁን ዛሬ በዘመናችን አንዳንድ ሰዎች የሰዎችን መብት በሕግ በስርዓት ለማስከበር ብዙ ይጥራል። የአንድ ሀገር ትልቅ መገለጫ፣ የአንድ ሕዝብ ትልቅ መገለጫ ዛሬ ነፃነትና ዲሞክራሲ እያልን የምንናገረው ነገር ነው። በገንዘብ የማይገዛ ሆኖ ተፈልጎ የማይገኝ ሆኖ ይህንን በተፈጥሮ ያገኘውን ነፃነታችን መብታችን የፈጠረን እግዚአብሔር ባለቤቱ ለነፃነታችን ለዲሞክራሲያችን እሱ ሆኖ እያለ ግን ከኛ የተሻለ ወይም የተለየ ተፈጥሮ የሌላቸው ጊዜና ወቅት ገጠመን የሚሉ ጉልበተኞች፣ ኃይለኞች፣ አመፀኞች፣ በሰይጣን ሀሳብ የተባበሩ ሰዎች በምድር ላይ ሰላም እንዳይኖረን፣ ነፃነት እንዳይኖረን፣ ዲሞክራሲ እንዳይኖረን እየገፈፉን ባዶ እያስቀሩን እንጂ እግዚአብሔር አስቀድሞ ሲፈጥረን እጅግ እኛ እንዴት እንደፈጠረን እንዴት እንዳከበረን እንዴት እንደ ባሪያው በምሳሌው እኛን እንደፈጠረን እጅግ የምንደነቅበት እግዚአብሔርንም የምናመሰግንበት አንዱ ትልቁ በእሱ አርአያና ምሳሌ ከመፍጠሩም በላይ ሁላችንም ነፃነት ያለን ፍጥረታት፣ በዚህ ነፃነታችን ውስጥ ማንም ጣልቃ የማይገባብን ባይጠቅመንም እንኳን ወደን ኃጢአትም እንስራ ጥፋትም እንስራ ወደን ደግሞ በጎ ስራም እንስራ ጻድቅም እንሆን ሀቅም እንሆን ብቻ ይህም ሁሉ በተፈጥሮ ነፃነት የተሰጠን እድል ነው። ይህን ስንል ደግሞ አሁንም እግዚአብሔር የሰው ልጅ ልቦናው ጠማማ ስለሆነ ታዲያ እንድንስት ኃጢአተኛ እንድንሆን አመፀኛ እንድንሆን ለምን ደግሞ እንዳንሆን እግዚአብሔር አንተ ፍጡር አዋቂ ፍጡር ነህ፣ የሚጠቅምህንና የሚጎዳህን ለማወቅ የሚያስችል ጥበብ በተፈጥሮ አድያለሁ። ይሄ ሞት ነው፣ ይሄኛው ደግሞ ህይወት ነው። ስለዚህ ከሞትና ከህይወት ማን ይጠቅምሃል? ይህንን ሞት እንደሚጎዳ ሞት እንደሚጎዳ ህይወት እንደሚጠቅም ማለት ነው። ይህንን ለይቶ የሰጠ ፈጣሪ አቅረብኩ ለከ እሳተ ወማየ ደየከ ሀበዘ ፈቀርከ ጠቢቡ የተናገረው እሳትና ውሃ አቀረብኩልህ፣ እሳትና ውሃ በፊትህ አቀረብኩልህ፣ የትኛው እንደሚጠቅምህ መርጠህ እጅህን አስገባለሁ። እሳት ነው፣ እሳት እንደሚያቃጥል ውሃ ደግሞ ህይወት እንደሆነ ቀዝቃዛ እንደሆነ የማይጎዳ እንደሆነ ማለት ነው። በተፈጥሮ ነፃነታችን ማለት ነው እና ጨለማና ብርሃን ለይተን እናውቃለን፣ ሞትና ህይወትን፣ ጽድቅና ኩነኔን፣ ሲኦልና ገነትን። ለዚህ ነው አዳም ይህንን ሁሉ ብላ ንዳ ግዛ ብሎ ሾመና ይቺ ደግሞ ሞት የምታመጣብስ አትብላ። ከዚህ የተነሳ ገና ስንፈጠር
ገና ስንፈጠር በተፈጥሮ ጸጋ ነፃነት ያለን ፍጥረታት ሁነን በሁሉም ነገር ስልጣን ቢኖረንም የተፈጥሮ ነፃነት ቢኖረንም ግን ደግሞ የማይጠቅመንን እንዳንመርጥ ወደ ሞት የሚያመራንን ወደ ሞት የሚወስደን መንገድ እንዳንሄድበት ሁሉ ደግሞ እግዚአብሔር ገና ለመጀመሪያው ሰው እሱም የተፈጥሮ ጸጋ ሆኖ ነው በገነት መካከል ያለችውን ዛፍ ሞት ታመጣባል። እንግዲህ ያቺ የመርገም እጽ ወይም ደግሞ ያቺ እጸ በለስ ሞትን እንዳመጣችበት ላዳም ለሁላችንም የምንጠፋበትን የምንሞትበትን የምንጎዳበትን ነገር ሆን ብለን እናደርገዋለንና ራሳችሁ እኮ ተፈጥሯችሁ ሕግ ናችሁ ብሏል ሐዋርያ ቅዱስ ጳውሎስ። ለራሳችሁ ሕግ ናችሁ። ሕግ እንኳን ሳይኖር ሕግ በእናንተ አይምሮ ውስጥ አለ ብሏል። ስንፈጠር እንጋል የምንሞትበትን የምንጠፋበትን ማለት ነው። ይህንን እንግዲህ የመጀመሪያው የስነ ተፈጥሮ ሁኔታ ስናይ እግዚአብሔር እንዴት እኛን እንዳከበረን ብቻ ሳይሆን የሚጎዳንን ነገርና የሚጠቅመንን ነገር ለይተን ለማየት ብሩህ አይምሮ ተሰጡን የተሰጠንን ፍጥረት ነን። ስለዚህ የሰው ልጅ እድሉ ማለትም መቼስ ለጥፋት ብንቆም እድላችን ምን እንደሆነ አስቀድሞ ተወስኗል እንደተባለው፣ ለህይወት ብንቆም አስቀድሞ ተወስኗል። በዚህ በተፈጥሮ ገና በእናትህ ማኅፀን ሳለ አውቅሃለሁ አለው ኤርምያስን እግዚአብሔር አምላክ። ቅዱሳን እንደዚህ ነው፣ በእናትህ ማኅፀን ጀምሮ እድል ፈንታቸውን ያውቀዋልና እምቅድመ ይፍጥሮ ለአዳም ያምር ግብሮ ይላል አክሲማኖስ መጽሐፍ። አዳምን ሳይፈጥረው የሚሰራውን ስራ ያውቅ ነበር። ያረሰሳት እንግዲህ ቅድም ያልነውን በጎውንና ክፉውን፣ ጨለማውና ብርሃኑ፣ ሞቱንና ህይወቱን፣ ጽድቁና ኩነኔውን ይህን ሁሉ ውሃውንና እሳቱን ለይቶ ካሰጠው በኋላ የትኛው እንደሚመርጥ እግዚአብሔር ያውቃል። እግዚአብሔር የሚገደብበት ምስጢር የለም። ማእመረ ኅቡዓት ነው። ስለዚህ ወልደ ማርያም ወይም ገብረ ማርያም እድል ፈንታቸው ምን እንደሚሆን የትኛው እንደሚመርጡ ነው። እንግዲህ ከተፈጠርንበት ከተወለድንበት ሁሉን ነገር ለማወቅ የሚያስችል አይምሮ ተሰጥቶን ከተፈጠርን በኋላ ጠዋት ማታ መጻሕፍት መምህራን እየነገሩን እየተማርንን የግድ እሳት ውስጥ እንገባለን፣ የግድ ደግሞ ጉድጓድ መቃብር ውስጥ እንገባለን፣ የግድ መሞት አለብን፣ የግድ መኮነን አለብን ብለን ካል እኛው ራሳችን የወሰንነው እድላችን እግዚአብሔር እንደምንወስን ያውቃል ማለት ነው። ይሄ ግን እንደማይጠቅመን እየተነገርን የመጣን ነው። በሌላ መልኩ ሰው በእድሜ ደረጃ ወይም ደግሞ ሰው በሞት የመወሰዱን ነገር እግዚአብሔር እንግዲህ የፈለገን ያህል ብንጠበብ ብንቸገር ያችን ዘመን ማንሻገራት ከሆነ ከተባለ የሰው ልጅ የመጨረሻ መደምደሚያው ሞት እንደሆነ ቢታወቅም ግን እድሜ ጠግበን እንዳንሞት እንዳንኖር በዚህ ምድር ላይ እግዚአብሔር ግን በእኛ በእድሜያችን ላይ ምቀኛ ሆኖ አያሳጥርም። የኛ እድሜ አንዳንድ ጊዜ በራሳችን ጥፋት በራፋችን ክፉ ስራ እድሜያችን የምናሳጥር መቅሰፍት የምናመጣ እንኖራለን። እንደውም እግዚአብሔር ቸርነቱ በዝቶልን ነው። አዎ ለዚህ ነው አንዳንድ ጊዜ መቼስ እዚህ እሳት ነዶ እያየን እሳት ውስጥ ሄደን ከገባን እንዴት እድሜያችን አያጥር? እዚህ ሰዎች ሁሉ የሚሞቱበት ነገር እያየን በወቅት በሰዓት ሳንጠብቀው የመጣ ወይም ሰው ሰራሽ ወይም ደግሞ ተፈጥሯዊ አደጋ ተፈጥሮ በዚህ አደጋ ውስጥ ሰለባ ለመሆን እየሄድን ነው ወደዚያ፣ ለምን እግዚአብሔር አልጠበቀኝም? በገመድ አንገታችን ለማንጠልጠል በሰይፍ አንገታችን ለመቁረጥ ራሳችን ተዘጋጅተን እያደረግን ለምን ፈጣሪ አልጠበቀንም? እግዚአብሔርማ ከዚህ ሁሉ ጥፋት ሞት ከሚያመጣብህ ነገር ለማምለጥ ስትል ራስህን ጠብቅ ብሎናል። ነቢየ እግዚአብሔር ኢሳይያስ እንዲህ ይላል፣ ሰው በቁጣ ዘመን፣ በመቅሰፍት ዘመን፣ በጦርነት ዘመን፣ በልዩ ልዩ ሰውን ለሞት በሚዳርጉ ሞት በሚያበዙ ዘመኖች ሰው ልጅ እንዴት መጠንቀቅ እንዳለበት ያ ስጋዊ ጥበብ ሳይሆን መንፈሳዊ ጥበብ ማለት ነው። በሃይማኖት ወንጎባር ጸንቶ በጸሎት እግዚአብሔር በጾም ከዚህ መከራ ከዚህ ወላፈን ከዚህ እሳት ከዚህ ሞት አድነኝ ከዚህ ጦር አድነኝ ብሎ መጸለይ እንዳለበት እንዲህ ይላል ነቢዩ ኢሳይያስ፣ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስካልፍ ድረስ ጥቂት ጊዜ ተሸሸግ። በምድር በሚኖሩት ላይ በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይመጣል፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም ይላል። እንግዲህ በምድር ላይ ኃጢአት በዝቶ ሰዎች በኃጢአት ተባብረው እግዚአብሔር በዚያ ነገር ተቆጡ። እነዚህ እግዚአብሔርን ያስቆጡ
ሰዎች ኃጢአት ምድርንና ሌላ ሰዎችም ሊያጠፋ የሚችል የተወረወረ መቅሰፍት ቢኖር ያኔ እኛ ደግሞ ራሳችን ስንዴን መቼስ ገልባውን እሾሁን እንክርዳዱን ማቃጠል ያለ ነውና ስንዴውም ከዚህ አካባቢ ከተገኘ አብሮ ሊቃጠል ይችላል። ጌታም እኮ በርጥቡ እንዲሆነ በደረቁ ምን ያህል ሊሆን ነው ብሏል። ለኃጢአተኞች የመጣ ደረቅ የተባሉ የመጣው እሳት እኮ አንዳንድ ጊዜ ጻድቃንንም እንዳያቃጥል ከነዚህ ተለይ ማለት ነው በዚያን ዘመን። ስለዚህ ሌላም ቅዱስ ዳዊትም ወተሀባ ህዳጠ ምረ እስከ ያለፍ መዓቱ ለእግዚአብሔር ይላል። ምን ማለት ነው? ወተሀባ ምረ ህዳጠ እስከ ያለፍ መዓቱ፣ የእግዚአብሔር ቁጣ፣ የእግዚአብሔር መቅሰፍት፣ የእግዚአብሔር ያመጣው እልቂት ጦርነት እስከሚያልፍ ድረስ አንተ ጥቂት ቀን ተሸሸግ። የምንሸሸግበት እኮ ጉድጓድ ቆፍረናል፣ ዋሻ ውስጥ ገብተናል፣ ቤታችን ዘግተን አይደለም። በጸሎት ይህንን እኩይ ዘመን፣ ይህን የመከራ ዘመን፣ ይህን የሞት ያበዛብንን ዘመን አሳልፈኝ ብሎ ደዌም ቢመጣ በሀገር ላይ ወረርሽኝ የሚችል ብዙዎቹ ከመቅሰፍት ለመዳን ማለት ነው። እንዲህ ነው። ሕዝቅያስ እኮ በሰራው ጥፋትና ኃጢአት እድሜው እንዲያጠር መቅሰፍት ተላከበታለም ተልኮበት ነበር። በዚያን ጊዜ ግን በትንቢተ ኢሳይያስ ምዕራፍ 38 ቁጥር 5 ላይ እንደምናገኘው ማለት ነው። እንግዲህ እሱ እግዚአብሔር ብቻ በኃጢአቱ ተቆጥቶበት ትዕቢት አድሮበት በዘመኑ እግዚአብሔር ታላቅ ሰው ቢያደርገው ከእግዚአብሔር ያገኘውን ጸጋ እሱን አመስግኖ በጸጋው መኖር ሲገባው ትዕቢት አደረበት። ነቢዩ ማን ነው? ንጉሱ ሕዝቅያስ እንግዲህ በዘመኑ ብዙ መልካም ስራ እየሰራም ነው። በሚገዳደሩትም የአካባቢው ነገስታት ላይም ቢሆን ኃይልና ተፈሪነት እንዲኖረው የሰጠው ነበር። በኋላ ግን በእሱ በሰራው ነውርና ጥፋት እግዚአብሔር ተቆጥቶበት እሱም ብቻ ሳይሆን የሚገዛቸውን እስራኤልንም ሆነ ያችን የሚያስተዳድራትን ምድርም መጥተው እንዲከቧት ከዚህም በላይ እሱ ደግሞ እድሜው እንዲያጠር የሞት መቅሰፍት ተልኮበት ነበር። እንግዲህ ሰፋ ያለ ታሪኩን እናነበዋለን። በጣም ብዙ በመጽሐፈ ነገሥት፣ በመጽሐፈ ዜና መዋዕል፣ በትንቢተ ኢሳይያስ ከትንቢተ ኢሳይያስ ከምዕራፍ 26 ጀምሮ ነው ታሪኩን እናገኘዋለን በስፋት። ግን በትንቢተ ኢሳይያስ ምዕራፍ 38 ቁጥር 5 ላይ ግን ኢሳይያስ ተጸጽቶ ሕዝቅያስ ተጸጽቶ ባለቀሰ ጊዜ እግዚአብሔር ነቢዩን ልኮ በእድሜው ላይ 15 ዓመት እንደጨመረለት አያችሁ። ያን በኃጢአት ምክንያት እንዲሞት የተወሰነበት የሞት ቀጠሮ ተሽሮ እንደገና ሌላ 15 ዓመት የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በእድሜ ላይ 15 ዓመት ጨምሬአለሁ። አዎ በቃ አንተንና ይችንም ከተማ ከአሦር ንጉሥ እጅ እታደጋለሁ። ተመልከቱ እንግዲህ እሱ በሰራው በደል ሀገሪቱንም ህዝቡንም እሱንም ራሱ የሚያጠፋ መቅሰፍት መጥቶ በጸለየና ባለቀሰ ጊዜ አጥፍቻለሁ በድር ያለው ብሎ ምርር ያለ ልቅሶ ልቅሶ በተጸጸተ ጊዜ ግን ያ የሞት ቀጠሮ ተሽሮ በሀገር ላይና በህዝብ ላይ የተቃጣው መቅሰፍትም ቁጣም ሁሉ እንዲቀር እግዚአብሔር ወሰነና በወዳጁና በመልክተኛው በነቢዩ በኢሳይያስ ላይ አድሮ ይህንን የ15 ዓመት ዕድሜ መጨመር ለነቢዩ ለዚህ ለታላቁ ንጉሥ ለእስራኤል ንጉሥ ለይሁዳ ንጉሥ ለሕዝቅያስ እንዲነግረው በእድሜ ላይ ዕድሜ ተጨምሯል። ስለዚህ እንግዲህ ወገናችን ሰፋ ያለ ትምህርት ያለው ነገር ነው። አስፈላጊ ከሆነ በሌላ ፕሮግራም ልንገናኝበት እንችላለን። ለጊዜው ግን ማሰብ ያለብን ይሄ ነው። እግዚአብሔር የእኛን እድል ወይም በእግዚአብሔር የእኛ እድል ተወስኗል ማለት በተሰጠን የተፈጥሮ ነፃነት የትኛው እንደምንመርጥ እግዚአብሔር ያውቃል ማለት እንጂ የግድ እሱ በተጽዕኖ እኔ ካልኩት አይወጣም ብሎ አስቀድሞ ኃጢአተኛም እንድንሆንም ጻድቅ እንድንሆንም እንድንኖርም እንድንሞትም ወስኖልናል። የመጨረሻ ሁሉም ነገር ግን መደምደሚያ ለጥፋተኞቹም ለኃጢአተኞቹም የኃጢአት ዋጋቸውን የሚከፍል በእሱ በመቆ ስራ በሃይማኖት በምግባር ጸንተው የኖሩትን በቅንነት በትሩፋት ስራ የኖሩትን ደግሞ የጽድቅ ዋጋን የመስጠት የመጨረሻው የመደምደሚያ ስጦታው በእጁ ያለ እግዚአብሔር ብቻ መሆኑን ይህን ሁሉ ያሳየናል።
እንግዲህ ባጭሩ ይህንን መልእክት እንድትከታተሉትና ጠያቂያችንም ሌላ የተለየ ምክንያት ምናልባት እርስዎ ሊሉ የፈለጉት ነገር ካለ በውስጥ መስመር ሊያገኙ ይችላል። አምላከ ቅዱሳን እግዚአብሔር ሁላችንም የሚጠብቀን ነው። ስብሐት ነው።